Yo, this is Ballet 2 Harlem crew with brand new sound from New York City, Harlem to Addis Ababa, Ethiopia. It's time to celebrate, yo! ዘመድ ተሰብስቦ ሳቅና ጫወታ ሰላምታን ያቀርባል ሁሉም በፈገግታ በአመት ባልን ጠጅ እንጠጣለን በአመት ባል ቁርጥ እንበላለን በሬ ሚታረዳል በግና ሙኩቱ ያለ እናት ያለ አባት አይደርቅልን ቤቱ የክት ልብስ ይውጣ ጋቢና ነጠላ እናስታርቃለን ጎረቤት ሲጣላ ሲኒው ሚደርደር ቡናው ሚፈላ እጣን ሚጫጫስ ሽታ ቤቱ ይውላ አስማሪ ይጠራ ከበሮ ይመጣ ምን አለ ይሄ ከን ቶሎ ባያልክብኝ